ክብራትና ክብራን ሰላም ጤና አስጥልኝ እንደምን ሰነበታችሁ ድቡሮች ስሜ ተገኘ ነጋባለሁ ዛሬም ለ28ኛ ጊዜ በሌላ መጽሐፍ ብቅ ብያለሁ እነሆ ፈጣሪ እነዛን በጥልቅ ልባችን ውስጥ የተደበቁትን ህልሞችና ራዮች አውጥተን እውን እንድናደርግና የማይፈጸሙ መስለው የታዩንን አንዳንድ ቃል ኪዳኖች በፍርሃት ተስፋ ሳንቆርጥ በድፍረት ተግባራዊ እንድናረጋቸውና የፈጠረን አምላክ በአእምሯችንም ሆነ በመንፈሳችን የታደስን ያድርገን እያልኩኝ ወደ ዛሬው መጽሐፍ እገባለሁ። የዛሬው መጽሐፍ Go Ahead with a Possibility Thinking ወይንም በእኔ አተረጓጎም ከይቻላል አሳሰብ ጋር ወደፊት የሚባል መጽሐፍ ነው ይዤላችሁ መጣሁት። ይህ መጽሐፍ ባለፈው ሳምንት ካነበብኩላችሁ መጽሐፍ ጋር የሚያገናኘው ደራሲው ነው። ደራሲው ዶክተር ሮበርት ሹለር ይባላሉ። በጣም ይገርማችሁ ልጅ ያለው ኮሜዲያን ጥላሁን እልፍነ የዘፈነው አንድ ዘፈን ነበረ። ምድርን ስንቃኛት ዓለም ቲያትር ናት ብሎ እንደውም ግጥሙ ትዝ ይለኛል። ለመኖር የጓጓ ለብዙ ዓመታት በሩ ላይ ይሞታል እንቅፋት መጥቶት ሌላው ግን ለመሞት ባረገው ሙከራ ተሰብሮ ይድንና አላዘር ኪሳራ እያለ ይዘፍናል። anyways ዓለም ቲያትር ናት ስለዚህ እዚች ዓለም ላይ ደግሞ ሁሉም እሴት ያለው ነገር ሁሉ ዋጋ ያስከፍላል እንደምታውቁት እና ምርጡ ምሳሌ ወላጅና ትወልድ ሰው የሚያክል ነገር ምጥና ስቃዩ ማሰብ ይቻላል። በርግጥ እኔ I like an experience ግን ከዛ ልክ ወላጆች ግን ሲወልዱ በትህትናና በቃላት በማይገለጽ የደስታ ስሜት ውስጥ ይወድቃሉ። እንደዛ ሁሉ ይቻላል ብለን ስንል እና ስንጀምር ተግዳራቶችና እንቅፋቶች በተጨባጭ አብረውት እንደሚመጡ መገንዘብ አለብን ይኖራል ደራሲው። ምክንያቱም በኑሮ ቢዚነት እንረሳቸዋለን አይደል እንዴ? ከዛ ህይወታችን ደሞ የሚያስታውሰን የራሱ የሆነ መንገድ አለው አንዳንዴ ደስተኛ ያረገን የሚያመንገድ እና የዚህ ዓለም ህይወት የሚደንቀው እንደ ቅሪላ በስኬታቸው የተነፉ የሚመስሉትን ሰዎች ለስለስ የማድረግ ኃይሉ ነው እና እውነታው የነው አይደል እና ስፍር ቁጥር የሌላቸው ሰዎች ደሞ ኑሮ የጫነባቸውን የድንጋይ ወፍጮ ቀንበር ወደ አዲስ ምዕራፍ በይቻላል ለሳሰብ ይቀይሩታል ይላል። አንዱ ሳሌ ቁጭ ብሎ የሚለምን የጎበጠ የኔ ቢጤ ለማኛይና ፊት ለፊቱ ቆሞ ስዕሉን መሳል ይጀምራል ማለት ነው። የኔ ቢጤውም ቀና ብሎ ሲያይ አገጩን ከፍ አድርጎ ዘለግ ብሎ በትክክል ቆመ ገብሳማ ጸጉር ያለው የተከበረ ሰው ስዕሉ ላይ አይና ሳሌውን ይሄ ማን ነው ብሎ ሲጠይቀው ሳሌውም አንተ ነህ ይለዋል። እኔ ይለዋል አው ይለዋል ሳሊው እኔ አንተ ውስጥ የማየው አንተ ነህ ይለዋል። እና የኔቢጤውም መልሶ ያንን እኔን ከሆነ በውስጥ የምታየው እኔን ነው የምሆነው ብሎ ተነስተ ቆሞ ሄደ ይባላል። ይቻላል ጎበስ ይቻላል ወይንም ይቻላል ሳቤ ሰዎች በእውነት ካሸጋሪ ጊዜያቸው እንዲድኑ ይረዳል ወይንም ረርቷል ይለናል ደራሲው ዶክተር ሹለር። ይቻላል ሳቤ እናንተንም ይረዳችኋል ነው የሚለው። ምክንያቱም በእውነትም ላመነና ከፍተኛ ቁርጠኝነት ላለው ሰው የህይወት መርህ ነው እንጂ ዝም ብሎ ግልጽ ያልሆነ አመለካከት ብቻ አይደለም ይለናል። አንዳንዴ በዝምታ ተውጠን በሐሳብ እንኖግድና አዳዲስ ሐሳቦች በአእምሯችን ውስጥ እንደ ጉድ ይፈልቃሉ። ግን በብዛት ጠቃሚ የሆኑ ሐሳቦች እንብዛም አይደሉም እንደምታውቁት። እና ሁላችንም ላሰብነውን ላለፈለግነው ህልምና ወይንም ራእይ እንዳናከናውን ዘውትር የማይቆም አትችሉም የሚል ድምጽ በአእምሯችን ውስጥ እንሰማለን ይላል። በቂ አይደላችሁም ይለናል። በተለይ ተነቃክተን እንችላለን ብለን አንድን ነገር ውስጥ እንገባ እና ስንጀምር ይሄ ነው ልክ ከዚያ ታልፍም የኑሮ ሁኔታችሁ ከላይም ሆነ ከታች ባላችሁበት ዘርፍ ውስጥ በዘሉም በትፈርጡ መካከለኞች ናችሁ ብሎ ኑሮ በተወሰነ ደረጃ ውጅምብር በማንሳት
ራሳችንን እንድንጠራጠር ከፍተኛ ሚና ይጫወታል ነው ሚሉን። ግን ያን ደግሞ አይ ቲንክ በተጨባጭ ያየነው ነው። አንዳንዶቻችን ግን ሁሌም የማስታውሳችሁ እነዚህ ውካታዎች፣ አጋጣሚዎች እና ሁኔታዎች የሚነግሯችሁን አትመኑ ነው ሚሉን ዶክተር ሹለር። እሺ ፈጣሪ እናንተን ያለውንና ቃል ኪዳኑን እመኑ ነው። ያሸናፊ ደም በውስጣችሁ እንዳለ እና ድል አድራጊዎች እንደሆናችሁ እመኑ። ቅዱስ መጽሐፍ ላይ እንዳመናችሁት ይሁንላችሁ ስለተባልን ይቻላል። እምነት ሲኖርን ምንም አይነት እንቅፋትና መሰናክሎች አያግዱንም ይሉናል። ዛሬ አስቸጋሪ ጊዜያት ያጋጠማችሁ ወይንም ከመጠን በላይ ከተጨነቃችሁ እንደናንተ ጭንቀትና አስቸጋሪ ጊዜ እና ስቃይ አጋጥሟቸው የተረፉ ሰዎች እንዴት እንደተጋፈጡትና እኛም እነሱን መምሰል እንደምንችል እና መምሰል የምንችለው ይሉናል። አንዱ መንገድ የይቻላል ሳቤን ይሉናል ጻፊው። እሺ የይቻላል ሳቤን ለአመታት ሳስተምር ቆይቻለሁ ግን ጥሎኛ ያቀም ይሉናል ጻፊው። እሺ የይቻላል አሳሰብ ይሰራል ይላሉ። If I can do it you can እኔ ማድረግ ከቻልኩኝ እናንተም ትችላላችሁ ይሉናል። እሺ በህይወትም ውስጥ በህይወታችን የተጓዝንበትን ጨለማ መንገድ ለኛ እንኳን ባይሰራ ይሉናል ሌላ ሰዎች የብርሃን መንገድ ይሆናል ብለው ይመክሩናል። ያ ነው እሺ ያ ነው ለህይወት ትልቅ ደረጃ የሚሰጠው ይሉናል ለህይወታችን ማለት ነው። እና ሰዎች እንባል ብዙ እንመኛለን ብዙ የተመኘነው ነገርን እናጣለን። ግን ማተውከር ያለብን ያጣነው ላይ ሳይሆን ያለንና ወደፊት የምናገኘው ላይ መሆን አለበት ነው የሚሉት። አንዳንዶቻችን ይቻላል ብለን የጀመርነው ነገሮች ከብዙ ስቃይ በኋላ ድል እናረጋቸውና ግን ደግሞ ሌሎች ያለ ጥረት እኛ ያለፍንባቸው ነገሮች እንደ ቀላል እርምጃ ሲጓዙ እናያለን። ግን እንደዛ ሁሉ ይሉናል ጠጋ ብለን የነሱ ኑሮ ብናጠና ለኛ ኬክወክ የሆነው ለነሱ ተራራ ሆኖ እናገኘዋለን ይላሉ። እሺ ያ ነው ዲፈረንሱና አንዳንድ ጊዜ እያንዳንዶቻችን ትልቁና አንዱ ችግራችን የራሳችንን መስመር ላይ ከመቆየት ይልቅ ከሌሎች ጋር ራሳችንን ማመሳሰል እንጀምራለን የሚሉት። እና ማመሳሰል ስል ከሌሎች የህይወት ተሞክሮች ራሳችንን በመልካም ማስተማር ጥሩ ነገር ነው። ግን እኔ ማወራው እንደምታውቁት ፉክክር ይሄም አይሆን ፉክክር ነው። እኔ ያለሁት ኩሬ ውስጥ ነው እሱ ያለው ባህር ውስጥ ነው ወይንም ደግሞ የኔ ችግር ባህር ነው የሷ ችግር ኩሬ ነው እያለን ይሆናል። ግን መገንዘብ ያለብን ሁሉም በየፊናው እንዳለበት መስክ ትልቅነት ነው ችግሩ አይደለም እንዴ? ሁሉም ችግር አለበት። ስለዚህ ኩሬ ውስጥም ያለው ከንቁራሪት ጋር ባህር ውስጥም ያለው ከአሳ ነባሪ ጋር መደራደሩ አይቀሬ ነው። እሱ ብቻ አይደለም በባህር ውስጥ እንስመጥ በኩሬ ውስጥ እንስመጥ ሁለታችንም ታፍነናል ማለት ነው አይደል እንዴ? እንዴት ነው የምንወጣው ጥያቄው? እዚህ ወል አንዳንድ ሰዎች ኩሬ ውስጥ ያለው ከታፈነ በቀላሉ መውጣት ስለሚችል ኩሬ ውስጥ መሆን ይሻለኛል የሚሉ አሉ። ግን ሽልማቱ የኩሬ ነው የሚሉን። እዚህ ባህር ውስጥ ደግሞ ያለችው አሸነፋ ከወጣች ሽልማቷ እንደ ባህር ትልቅ እንደሆነ ማሰብ ይቻላል። ኤኒዌይስ ሁሉም በየዘርፉ ችግር አለበት ማለት ነው። እና በጣም የሚገርመው ዳሰሳው አይ ቲንክ አመለካከት ነው። እሺ እና የመጀመሪያው እርምጃ ይሉናል ችግራችንን በተገቢው እይታ ውስጥ እንዲቀመጥ ማድረግ ነው ይሉናል። ያለንበት ምንም ያህል መጥፎ ችግር ቢሆንም ሁሌም የባሰ ሊሆን እንደሚችልና ባለመሆኑም ደስተኛ መሆን አለብን ይሉናል። እሺ ሰው የተባለው ሁሉ ችግር አለበት። እዚህ ከችግር ነፃ የሆነ ኑሮ የለም እንደምታውቁት። ስለዚህ ችግራችንን በተገቢው እይታ ውስጥ ማስቀመጥ አለብን ማለት ነው። ስለዚህ ፍልፈል እንደሚሰራው ኮረብታ ችግራችንን ተራራ ማድረግ ማቆም አለብን ማለት ነው ይሉናል። እና አንዳንዴ ሐሳቦችን በተጨባጭ ስለማናያቸው ምንም ላይመስሉን ይችላል አይደል? ግን ሁሉንም ነገር ለመጀመር ሐሳብ ያስፈልግናል። ከዛ በመናባዊ እይታ ማየት አለብን ማለት ነው።
ይሲ ለሌሎች ማይታዩት ለኛ በሐሳባችንም ቢሆን በእውነት ይታዩናል። ሲ በተጨባጭ እስከምንይዛቸው ድረስ ማመን አለብን። ከዛ እውነት ይሆኑልናል ማለት ነው። እንደዛ ነው የሚሉት። እና በዚህ መጽሐፍ ላይ እንዴት ይቻላልን ሐሳቤ መጠቀም እንደምችል በአስር መሪዎች ያሳዩናል ማለት ነው። እና መያዝ ያለብን ይቻላል ሐሳቦች ምንም አይነት ሐሳቦች በአምሮአችን ሲመጡ እሺ ለማለት ተዘጋጁ ነው የሚሉን። ግን ቅድመ ሁኔታዎችን ከተከተሉ ይኖራል። እነዚህ ቅድመ ሁኔታዎች ብለው አንደኛ ብለው ሐሳቡ እውነተኛ ፍላጎታችንን ያሟላል ወይ ነው ጥያቄው። ሁለተኛ ማንም ያላደረገው ከሆነ ይላሉ። ሶስተኛ ሰዎች ያደረጉት ከሆነና ግን እኛ የተሻለ አድርገን መስራት ከቻለን። አራተኛው ከፍተኛ ስር ነቀል ለውጥ የሚያመጣ ከሆነ ነው የሚሉን። አምስተኛ ህብረተሰቡን የሚያካትት ከሆነ። ስድስተኛ የሰው ልጆችን የህይወት ተሞክሮ ላይ መልካም ነገርን የሚጨምር ከሆነ፣ ለምሳሌ በኪነ ጥበብ በዘዴ ማለት ነው አይደል። ሰባተኛ አይቻልም የሚሉትን ሐሳቦች የሚፈታተን ከሆነ አስጥሩ ነው እሱ። ስምንተኛ ለፈጣሪ ተአምር እንዲሰራ እድልን የሚሰጥ ከሆነ ይላል። ብዙ ሰዎች እንደምታውቁት በተአምራት ያምናሉ፣ ግን ለፈጣሪ እንዲያደርግላቸው እድሉን አይሰጡም ይላሉ። ዘጠነኛ ለህይወታችሁ ስኬትን ኩራትን የሚሰጥ ከሆነ። አስረኛ ሰዎችን እንዲያልሙ እንዲኖሩ እንዲሰሩ ካነሳሳቸውና ካብርታታቸው ነው የሚሉን። ከዚህ ውስጥ የተወሰነውን እንኳን ከሸፈነ እሳቤው ተግባራዊ መሆን አለበት ይሉናል። እንደምታውቁት ዓለም ላይ የሰው ልጆች ታላቅ ብሎ ደረጃ ከሰጣቸው ማዕድኖች ውስጥ ነው ጥቂቶቹ እና አልማዝ፣ እንቁ፣ ወርቅ፣ ፕላቲነም፣ ወዘተ የመሳሰሉት በመሬት ውስጥ ተቀብረው ቆፍረን እንደምናወጣቸው ሁሉ የከበረውንና የሚረባውን አይደለ ህልማችንን እና ራያችንን ወደ ውስጥ በመመልከት አይደል ማውጣት እንችላለን ነው የሚሉን። እስኪ ማየት ካልቻልን ትልቁ ጸሎታችን መሆን ያለበት ዘውትር ፈጣሪያችን እንዲያሳየን ኦኬ በርትተን እርዳታውን በጸሎት መጠየቅ ነው ይሉናል። ወይም ህልማችንን እና ራያችንን ልናቅ እንችል ይሆናል፣ ግን እንዴት መፈጸም እንዳለብን ላናስተውል ስለምንችል፣ ስለዚህ ከጀመርም በኋላ መስመሩን እንዲያሳየን መቼ መያዝና መቼ መልቀቅ እንዳለብን አይደለ ፈጣሪን ዘውትር ሳናቋርጥ መጠየቅ አለብን ነው የሚለው ደራሲው። እና ቅዱስ መጽሐፍ ላይ ልበ አምላክ ዳዊት በመዝሙሩ ላይ ፈጣሪ ለምነኝ አሕዛብን ርስትህ የምድር ዳርቻ ለግዛታችሁ ሰጣችኋለሁ የሚል ጥቅስ አለ። ስለዚህ ፈጣሪ የሚለው ምንድን ነው? ትልቅ እና የማይቻሉ የሚመስሉ ነገሮችን እንዳደርግላችሁ ጠይቁኝ ነው የሚለው ነው የሚሉን እንግዲህ ደራሲው። እና ልባችሁ ውስጥ የዘራሁትን ያንን የተደበቀውን ህልማችሁን ጠይቁኝ ነው የሚለው። ያንን ገና ያልተወለደ ቃል ኪዳን ጠይቁኝ ይላል የሰራዊት ጌታ ነው የሚሉን። እና በጸሎታችን ጊዜ ብቻችን በእኛና በፈጣሪ መካከል ብቻ ማለት ነው ስለ ጥልቅ ስላለው ተስፋችን ጥልቅ ስላለው ህልማችን በድፍረት መጠየቅ አለብን ነው የሚሉን። እሺ የማይቻል ሊመስለን ይችላል፣ ግን ብቻ በእውነት አምላካችንን ይህን ለእኔ በጭራሽ እንዴት ሊሆን እንደሚችል አይታየኝም፣ ግን ወይ ቢዝነስ ለመክፈት ፈልጋለሁ ወይንም ደግሞ ትምህርት ቤት መጀመር ፈልጋለሁ ግን ጊዜ የለኝም ወይ ገንዘቡ የለኝም ልንል እንችላለን። እና መንገዱን እንድታበጅልኝ እጠይቃለሁ በሉት ነው የሚሉ። እና ታላቁን ህልማችሁን እና ታላቁን ፍላጎታችሁን ፈጣሪያችሁን ለመጠየቅ ድፈሩ ነው የሚሉን። እንደ እምነታችሁ ይሁንላችሁ የሚል ቃል ኪዳን ስላለ ይሉናል። እና በትንሹ ከጠየቃችሁ በትንሹ ትቀበላላችሁ ማለት ነው። ነገር ግን ደፋር ጸሎትን መጸለይ ከተማራችሁና ትልቅ ጸሎትንና በትልቁ የምትጠይቁ ከሆነ በትልቁ የምታምኑ ከሆነ ፈጣሪ በህይወታችሁ ላይ ትልቅ ነገሮችን እንዲያደርግ ያስችለዋል ነው የሚሉን ዶክተር ሹለር። ምክንያቱም በውስጣችን ጥልቅ የሆነ ህልም ሊኖረን ይችላል፣ ግን አንዳንዶቻችን ፈጣሪን በጭራሽ አንጠይቅም። እሺ መጠየቅ ስህተት ይመስለናል፣ ወይንም ደግሞ ትልቅ ነገር መጠየቅ
ራስ ወዳድነት ይመስልናል እና ግን እንድንጠይቀው ይጠብቀናል ነው የሚሉን ደራሲው እና ጻፊ ምክንያቱም ይሉናል ምክንያቱም ቃል ኪዳኑ ጠይቁ ይሰጣችኋል ስለሚል የምትፈልጉትን አንድ ነገር በዝርዝር ጠይቁ ነው የሚሉን እና እንደሚቻል ደግሞ እንመኑ ይለዋል እሺ እንደሚቻል ይመኑ ምክንያቱም የዋሊደር እንጂ ይቻላል የሚለው እና ለዛሬ ይሄን ካካፈልኳችሁ ለሚቀጥለው ሳምንት በሌላ መጻፍ እስከነገናኝ ከወደዳችሁት ላይክ ከጠቀማችሁ ሼር እና ሰብስክራይብ ማድረግ ተባበሩኝ ደና ሰንብቱ እግዚአብሔር ይስጥልኝ